يا دنيا نا يا رزق مجنيا بوتاچو كنا تغير بتاچ ازانو. السلام عليكم. وعليكم السلام ورحمه الله وبركاته. وصلت طياقي نبرني ماشي اني على وجه الدت نو انات اباتي ياو كيس لاي ناچو አሁን በሁለታቸውም ያሙኝ ነው አባቴም ከናቴ ጋር ነው ያለኝ ነው እናቴም ደግሞ ከአባቴ ጋር ሆና እንትን ያረከኝ ነው ይሉኛሉ። በዚህ አሁን እኔ ደግሞ ከሁለቱም እጃውጭቻለሁ ብዬ ለሁለታቸውም ነግሬያቸው ነበር። አሁን ግን ያው መላልሶ እንዲህ ስለሚሉኝ እኔ በዚህ ሰዓት ከማጋ መሆን አለብኝ። አሁን ለምሳሌ ከናቴ ጋር ሆኜ አባቴን እንትን ቢያረክ ወይ ከአባቴ ጋር ሆኜ እናቴን እንትን ቢያረክ ሁለቱንም ለማስማማትና ለማስታረቅ ሞክር። በመጀመሪያ ይታረቅም ካሉ አንስማማም ካሉ ደግሞ ለሁለቱም መልካም መዋል አለበት። ነገራቸው የሁለታቸውን ግዴታ አለብኝ መልካም መዋል። የግዴታ ለከሌ ለሱ አትዋል አትበይኝ፣ አንተም እንዲሁ ለእሷ አትዋል አትበለኝ። ለሁለታቸውም መልካም የመዋልን ግዴታ አላህ ስብሓነ ወተዓላ አዘዘኝ። ስለዚህ መልካም መዋል አለብኝ ለሁላቸውም ብለህ ንገራቸው፣ አስተምራቸው። አላህ ስብሓነ ወተዓላ በቁርአን ላይ ወወሰይነ ልኢንሳነ ሊዋሊደይህ ኢሕሳና ይላል። የሰው ልጅን ለወላጆቹ መልካም እንዲውል አደራ ብየዋለሁ ተናዝዣዋለሁ ይላል። ስለዚህ መልካም የሚዋል ግዴታ አለብህ፣ ለሁለቱ መልካም መዋልላቸው። እሺ፣ ያኒ ለእናቴ አባቴም ጋር ሀቅ ቢኖራትም የእሷን ማስገፋት አለብኝ? የለብህም። ለምን እንድታረቁ ለማድረግ ታር በመጀመሪያ እሺ፣ አልተስማሙ ደግሞ ለሁለቱም የሚያስፈልጋቸውን ነገር በቻልከው አቅም አሟላላቸው። እሺ፣ ሁለተኛ ጥያቄ ነበረኝ። ንመለስ። እሺ፣ ተላከ ተሰገደ عليكم السلام ورحمه الله وبركاته. وعليكم السلام عليكم ورحمه الله وبركاته. وعليكم السلام ورحمه الله وبركاته. وندمي ጥያቄውን ከጨረሰ ነው ጥያቄ ነበርኝ። እሺ፣ አሁን ላይ እዚህ ቲክቶክ ላይ የምናየው ነገር አለ። ኦንላይን ላይ ሆነው ሲህር የተሰራባቸው ሰዎች ካሉ እናስወጣለን፣ የተለያየ በቃ የሰው እጅ ያለባቸው የጅን እንትን ያለባቸው ሰዎች ካሉ እናስወጣለን እያሉ ክፍያ የሚጠይቁ ሰዎች አሉና ይሄ ነገር እንዴት ይታያል? አንድ ሲህር ያለበት ሰው በሩቅ ሆኖ በኦንላይን ራሱን ማከም ይችላል ወይ? ቤት ውስጥ ሲህር ማለት እንግዲህ በጣም ሲወጣ በጣም የሚጮህና የሚያስጨንቅ ነገር ነው። በጣም ጉልበት ሰው እንዲዝህ የሚፈልግ ነገር ነው እና እንዴት ይታያል ይሄ በኦንላይን የሚታከመው ነገር? ቲክቶክ ላይ እያየው ስለሆነ ነው። እንደሱ አይደለም መደረግ ያለበት። ሩቅየተ ሸርዕያ የታመመው አካል እና የሚቀረው አካል በአንድ ሆነ ተገናኝተው በታመመው አካል ላይ በቀጥታ ዳይሬክት ይቀራል እንጂ በእንዲህ አይነት መንገድ አይቻልም። አማራጭ ያጣ ሰው ወይንም አጠገብ አካባቢው የሚቀራለት ሰው ያጣ ሰው ካልሆነ በስተቀር ነው አይደል? በዚህ ጊዜ ደግሞ በየቦታው አልሐምዱሊላህ ቁርአን የሚቀሩ ሰዎች ነፍ ናቸው። በአካባቢያቸው ሄዳችሁ አናግሩ የሚቀሩላቸው ሰዎች። ያ እውነት ነው አሉ። ግን አሁን ምን መሰለህ፣ ቴሌግራም ላይ ግሩፕ ሰርተው እዛ ላይ በግሩፕ በማናገር ገባህ፣ ብዙ አይነት ክፍያ እየጠየቁ ከእንደዚህ ችግር ካለባችሁ ከዚህ ችግር እናወጣችኋለን በማለት እኔ ደግሞ የማውቀው ከዚህ ፊት ሩቃም ሲቀራ እንደዚህ ሲህር ምናምን ያለበት ሰው ሲፈወስ የማውቀው ኡስታዞች መጥተው በአካል ነው እንጂ እንደዚህ ኦንላይን በርቀት በስልክ ምናልባት ይሄ ሰው ብቻውን እንኳን ይቻላል ቢባል ራሱ ላይ ጉዳት አያደርስም ወይ? ብቻውን ሆኖ በስልክ ይሄ ነገር በሚደረግ ሰዓት ጉዳቱ አያመዝንም ወይ? ይሄ ነው ጥያቄ። ልክ ነው። ሲጀመር ዑለሞች ሸክሳ ላይ አልፈውዛን ታውቋቸዋላችሁ። በዚህ ጉዳይ ላይ ተጠይቀው ታማሚው እና የሚቀረው በአካል ተገናኝተው መቀራት ያለበት ጉዳይ ነው ያሉት። አማራጭ ካጣ ካልሆነ በስተቀር ሰውየው በአካባቢው የሚቀራለት ሰው ከሌለ ያኔ ችግር አይኖረም።
ተፈጥናል ስለዚህ ቀሪዎች ባካቢያቸው እነሱ እንዲቀሩላችሁ አድርጉ ለሙዚ ለቪዲዮ ላይ ምናምን ወጥተው የተጋነነ ብር ሰዎችን እየጠየቁ እንቅራላችሁ ምን ሰዎች አትስማቸው የቀልብ ዶክተር ምናምን የሚሉ ቀልብ ዶክተር ከአላህ ሱብሃነ ወተዓላ ወጭ ሲጀመር ማንንም ይጣ القلوب في أصبع من أصابع الرحمن يقلبها كيف يشاء. تاتوش با الله ما نو قلبوش با الله سبحانه وتعالى تاتوش لا يقينيان برسن دفل لقى الزوارة شوان يسولي جو قلب دكتورنا دي لا يقبع بس جمر عشان تكي كلو كسر كومنت لا يأيون وتكي كلو وليه نقلك دي جمري أو قزال ايه يتقان نبر سووشن يتأيكو جنن نقرار لا شيء من سووش የአሚሉት መመሰለ እኔ በራሴ ሁሱ ሄጄ ነበር ግሩፕ ላይ ሄጄ አናገርኳቸው ታጋለስ አናገራቸው ያሉኝ ነገር ምንድነው እስቲ ይሄ ነገር ማለት እዚ መጀመሪያ ቲክቶክ ላይ ያጆቸው የቴሌግራም እንትራ አካውንታቸውን ሲያስቀምጡ ነበር ሄኩኝ ሲሄድ ግን ለብቻም ያናገረ ኡስታዝ አለ ከዛ በኋላ የሚሉ ምንድነው ይሄ የምትከፍለው ብር የክፍያ ሳይሆን መዳኒቱ ነፃ ነውና ይሄ የምከፍለው ለሚስኪን ለየቲም የምናውለው ነው ብለው ነው ለየቲም ከሆነ አንተ ነይተህ ነው አንተ 10 ሺህ ስላልከኝ 15 ሺህ ወይም 20 ሺህ ተመናው ተህለት አይደለም እኔ ምስኪንን ምረዳው ገባ የቲም ሰደቃ ማንንም ሰው ይሰጣል ካለው ይሰጣል ያካፍላል ካለው ላይ ግን ተመን ወጥቶለት ይሄን ያህል ተብሎ አይደለም የፈለገው ነው ሰው መስጠት ያለበት ብዬ ነው ማስበው እና በእናልዋት ይሄን ነገር ብዙዎቹ እየተሸወዱ ስለሆነ እዚ ቲክቶክ ላይም ላይቭ እየገቡ እንትን ይያሏቸው ስለሆነ ምናልባት ስለዚህ ነገር ሰፋ አርገ ማብራሪያ በሰጠበት ብዬ ነው እሱ አመሰግናለሁ አሽ ታቱ መልካም ቀን ይሁንላችሁ ሰላም አለይኩም አመሰግናለሁ አለይኩም ጀዛክ አላህ ኸይር بسم الله والصلاة والسلام على اشرف الانبياء والمرسلين نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين عندهم يتكبرات كنا يتوددات شو أستاذات كنا السلام عليكم ورحمة الله وبركاته وعليكم السلام ورحمة الله وبركاته أنيم يوندم يتياكي بتدقاق والله بتدقاقا منيم يتطيق منه استاذ منام باتر يدرس يا جربي ابو زكي تناغر قال وندمي وي وندم ماصل بسرو درس انا من دسو ياوين سلسلهچن لرسو على الطابق بيي نو جزاكم الله خير بالعافيه تنانتنا نغرياچوالين قران دمسترا نغري نبره بتدغاغامي قرالن ميلو مالو እንዴት ይታያል ብለውም ይጠይቁኛልና እኔ ፈቷ አልሰጥም ፈቷ አይዳችሁ ጠይቁ ስለ እንዴት ይሄንን ማትጠይቁልን ብሎ በተደጋጋሚ ይሄን ጥያቄ ስሰማ ነው ደግሜ የገባሁትና ትናንት ያው ተዛራለኝም ጀዛከላህ ኸይር ወንድም ያስተውሶኛል ይሄ ነገር በተደጋጋሚ ነው በየቀኑ ነው ማለት ነው በሚዲያ hatta በቪዲዮ የደውሎ እንደገና ምንሽን ነው የሚያመሽ እስከማለት ድረስ ከዛ እንደገና እቺ ልጅ ትገላለጣለች ትወድቃለች ትጋጫለችና በሚዲያ ሩቅያን በተመለከተ ሰፋ ያለ ማብራሪያ ያስፈልጋል በዛ ላይ በአካል ደግሞ የሚመጡት እኔ ያየሁት አንድ ጅዳ በአካል መጥተው 500 ሪያል ነው የተቀበላት 500 ሪያል ተቀበላትና እኔ ዝም ብዬ አዳምጣለሁ ቁርአኑን በጣም ነው የሰባበረው ኡስታዝ በጣም ምንም በላይ ማለት ነው ስለመዳ አይደለም በጣም እንደውም ፊደልን በፊደል በመቀየር ያክል ትርጉሙን እስኪበላሽ ድረስ ነው የሚቀሩትና እንዲህ አይነትም አለ እኔ አይቻለሁ በጣም ነው የታዘብኩት ይሄ ነገር ሰፋ ያለ ማብራሪያ ያስፈልገዋል በርግጥ ብዙዎቻችን በዚህ ዙሪያ ላይ በየቀኑ ነው በቃ ቁርአን ሲቀራ መመን ብሎ ይወጣሉ ሩቅያ ቢቀራ ሰው ፈልግ ይሉኛል እኔ የለኝም ነው የምለው ብዙ ጊዜ እንዲህ አይነት ሩቅያ እንቀራለን የሚሉ ጓደኞችም አላፈራሁም አልহামዱሊላ አምናለሁ በአካል ነው መሆን ያለበት ነው ምለው አጅነብ ይያልሆነ ወንድማ ወይ ምህቶቹ አይዘዋት ነው ምለው በሚዲያ በኩል በጣም አደጋው ከባድ ስለሚሆንና ሰፊ ማብራሪያ ይሰጣውላለሁ ጀዛኩሙላህ ኸይር مرحبا ያው ቀደም እንደተናገርኩት ነው
ሰዎች ሩቃ ስትቀሩ ጊዜ የታመሙ ሰዎች ላይ ነቢያችን ሰለላሁ ዐለይሂ ወሰለም እስተርቁ ሚነ ልዓይን ፈኢነ ልዓይን ሐቅ ብላሉ። መጀመሪያ ሩቅየት ሸርዕያ በጥሩ ገለጻ ፈውስ መፈለግ ማለት ነው። ማለት አላህ ስብሓነ ወተዓላ ፈውስን እንዲያመጣላቸው ለታመሙ ሰዎች የምንጠቀምበት መንገድ ሩቅየት ሸርዕያ ሸሪዓዊ የሆነ ፈውስ ማለት ነው። ራዊ ሸሪያዊ የሆነ ፈውስ አንደኛ በቁርአን መሆን አለበት። ያ ማለት የታመመው ሰው ላይ ቀሪው ሰው በአካል ተገናኝተው ሊከራበት ይገባል። ባድ ሴት ወይንም ወንድና ሴት ከሆኑ ግን ቀሪው ለምሳሌ ወንድ ሆነ እሷ ሴት ከሆነች የግዴታ አጠገቧ መሕረም ሊኖር ይገባል። ያገባት የማይችል የቤተሰብ ክፍል አብራቸው ሊቀመጥ ይገባል፣ ወይ ባሏ ሊቀመጥ ይገባል። አንድ ወንድና አንድ ሴት ለብቻቸው ገንጠል ያለ ቦታ አይሆንም፣ ሶስተኛቸው ሰይጣን ቢሆን እንጂ ተብሏል። ላይክልወነ ረጅሉን ቢምራ ለወታሊተውም ሸይጣን። አንድ ወንድ ከአንድ ሴት ጋር ለብቻ አይሆንም፣ ሶስተኛቸው ሰይጣን ቢሆን እንጂ። የፈለገ ቀሪ ነው፣ የፈለገ ዶክተር ነው፣ የፈለገ ምናምን አይባል፣ የሆነ ይሁን የግዴታ ሶስተኛ አካል አብሮ መኖር ይገባል። ብዙን አይደለም መሮራቱ ቱቢር መሕሮራት በሚለው ቃዒዳ መሰረት ማለት እና የመጀመሪያው ሩቃ የሚደረግበት መንገድ ቁርአን ነው። ነቢያችን ሰለላሁ ዐለይሂ ወሰለም ለሐሰን እና ለሑሰይን ለልጅ ልጆቻቸው ቁርአንን ይቀሩላቸው ነበር። ካን የቅረ ዐለይሂማ አልሙዐወዘተይን ቁል አዑዙ ቢረቢ አልፈለቅ ቁል አዑዙ ቢረቢ አናስን እየደጋገሙ ይቀሩላቸው ነበር። ጅብሪል ዐለይሂ ሰላም እየመጣ ለነቢይ ሰለላሁ ዐለይሂ ወሰለም ያነብላቸው ነበር። እርሳቸው ለትውልድ ያነባል። ልክ በዚህ መልክ ነው ማን ያለበት። ሌላው ሩቃ የሚደረግበት መንገድ አሐዲስ ነቢ ሰለላሁ ዐለይሂ ወሰለም የሚፈቀደው የፈውስ መፈለጊያ መንገድ ሁለተኛው ከቁርአን በመቀጠል የነቢ ሰለላሁ ዐለይሂ ወሰለም ሐዲሶች፣ ዱዓዎች። ለምሳሌ የታመሙ ሰዎች ላይ ሄዳችሁ ነቢያችን ሰለላሁ ዐለይሂ ወሰለም ሲያደርጉ የነበሩትን የፈውስ ዱዓዎች እነዚያን ማድረግ። ለምሳሌ አላሁመ አንተ ረብ ናስ አዝሂብ ልበእስ እሽፊ አንተ ሻፊ ላ ሽፋአ ኢላ ሽፋአክ ሽፋአን ላ ዩጋዲሩ ሰቅማ እያሉ ዱዓ ያደርጉ ነበር። አላሁመ አንተ ረብ ናስ፣ ጌታችን አላህ ሆይ አንተ የሰዎች ሁሉ ጌታ ነህ። አዝሂብ ልበእስ፣ ደረሰበትን ህመም አስወግድልን። እሽፊ፣ ፈውሰው። አንተ ሻፊ፣ አንተ ፈዋሽ ሆንክ አምላክ ነህ። ላ ሽፋአ ኢላ ሽፋአክ፣ የአንተ ፈውስ እንጂ የሌላ ፈውስ ማንም የለም። ሽፋአ ላ ዩጋዲሩ ሰቅማ፣ ህመምን ፈጽሞ የማይተው የሆነ ፈውስን ለግሰው፣ ጥርግ አድርጎ ህመምን የሚያስወግድ እንዲህ አይነት ዱዓዎችን ያደርጉ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። ቱርበቱ አርዲና በሪቀቲ ባዕዲና ዩሽፋ ሰቂሙና ብኢዝኒ ረቢና ይሉ ነበር። ላ በእሰ ጠሁር እንሻላ፣ እንዲህ አይነትን ያደርጉላቸው ነበር። እና ሁለተኛ የፈውስ መፈለጊያ መንገድ ሐዲስ ነው። አንደኛ ቁርአን፣ ሁለተኛ ሐዲስ። ሶስተኛ ፈውስ የመፈለጊያ መንገድ ሸሪዓዊ የሆነ በቁርአን እና በሐዲስ ላይ የተገለጹ የመድኃኒት አይነቶች። ለምሳሌ ማር፣ አላህ ስብሓነ ወተዓላ ስለ ማር ሲናገር ወአውሓ ረቡከ ኢለ ነሕሊ አን ተኺዚ ሚነል ጅባሊ ቡዩተ ወሚነ ሸጀሪ ወሚማ ያዕሪሹን ثመ ኩሊ ምን ኩል ثመራት ፈስሉኪ ስቡለ ረቢኪ ዙሉላ የኽሩጁ ሚን ቡጡኒሃ ሸራቡን ሙኽተሊፈን አልዋንሁ ፊሂ ሽፋኡ ሊናስ ይላል። ስለ ንብ እየተናገረ አላህ ስብሓነ ወተዓላ የኽሩጁ ሚን ቡጡኒሃ አለ አላህ፣ ከሆዷም ይወጣል አለ ሸራቡን መጠጥ ጠጅ እንዳይመስላቸው የማር መጠጥን መጠጥ ብለህ ጠርተህ ነው። ሙክተሊፉን አልዋኑ የሚጠጣ ነገር ማንኛውም ውሃም መጠጥ ይባላል። ስለ ሱብሃነላህ ከለሩ የተለያየ የሆነ የሚጠጣ ነው። ነጭ ማር አለ፣ ቀይ ማር አለ። አላህ ሱብሃነ ወተዓላ ይህን ሁሉ በቁርአን ላይ ገልጾታል። ከለሩ የተለያየ የሆነ የማር አይነት ከሆዷ ይወጣል። ፊህ ሽፋኡን ሊናስ አለ። እዚህ ጋር ነው ነጥባችን። በእርሶም ውስጥ ለሰዎች ፈውስ ይገኛል አለ ስሩ አይደለ። ስለዚህ አላህ ስብሓነ ወተዓላ ፈውስ ብሎ የገለጻቸው ነገራቶች በቁርአን ላይ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ላይ ልክ እንዲሁ እንደ ፈውስ ያገለግላሉ ብሎ የገለጿቸው መጠቀም ሶስተኛ ፈውስ የመፈለጊያ መንገድ ነው። ስሩ አይደለ። ከሐዲስ ለምሳሌ ልጥቀስላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ሐበቱ ሰውዳ ፊህ ሽፋ ሚን ኩል ዳ ኢላ ሳም ብለዋል። አይ ኢላ ልመውት፣ ጥቁር አዝሙድ በእርሱ ውስጥ ፈውስ ታገኛላችሁ እያሉ ነቢይ ሰለላሁ ዐለይሂ ወሰለም ተናግረዋል። ልክ እንዲሁ የዘምዘም ውሃ ማኡ ዘምዘም ሊማ ሹሪበ ለሁ አሉ ነቢያቸው ሰለላሁ ዐለይሂ ወሰለም፣ የዘምዘም ውሃ ለተጠጣው ነገር ይውላል ብለዋል።
أطهر الماء على وجه الأرض ماء زمزم فيه شفاء من كل داء، وكما قال النبي صلى الله عليه وسلم إلا الهرم أو إلا السام. هنا يزمزم وانا ملك كندوها بسوت على النبي صلى الله عليه وسلم.